መማር ከዚህ በኋላ በቅቶኛል። አባት በተደጋጋሚ ጊዜ እያስቸገሩኝ ነው። የምታወሪው ነገር ታውቆሻል? ቆይ እሳቸው አይከበሩም እንዴ? ቆይ እኔ አንድ ፍሬ ልጅ አይደለም? እነሱ ሁለት ጸጉር አብቅለው ትንሽ እንኳን አይከብዳቸው? ቆይ እሺ ብላቸው እንዴት ሊሆኑ ነው? ስለ አባቴ እኮ ነው እያወራሽ ያለሽው ኤልዳና። ይኸውልሽ እንደውም ቀደምሽ። ሰሞኑን በተደጋጋሚ ማን ነው ፎርድ መኪና ይዞ የሚሸኝሽ? ኤልዳና፣ እኔ የአባቴ ልጅ ነኝ። አባቴን ያሳደገኝ አባቴን ደግሞ በሚገባ አውቀዋለሁ። አባቴ አንቺ እንደምትዩ ተራ አይነት ሰው አይደለም። ይኸውልሽ ምናልባት ለአንዳንድ ነገሮች ምክንያት ፈልገሽ ከሆነ ቀጥታ መናገር ትችላለሽ። እንደ ሌላ ወንድ ብሆን ይኸውልሽ አጣፋሽ ነበር። ስለ አባቴ ልንገርሽ፣ ስለ ራሱ ሳይሆን ስለ ልጆቹ ብቻ በማሰብ ኑሮ ሁሉ ሐሳቡ ሸክሙ ሁሉ የመልካም አባት ትከሻ ነውና አባቴ አገር ዋርካ የቤተሰቡ መከታ አባት ይኖርልኝ እንጂ አንድ ቀን አይደለም አንድ ሰዓት ከቤት ሲታጣ ውሃ አጣ ጎመን ታውቆ የለም ደጁ ቤቱ ቀየው ሁሉ ጭር ይላል። ረጅም ዘመን ይኖርልኝ አባቴ። ምንም ባያደርግልኝ አድርጌ በቀቼ እንኳን ከቤት ከግቢያችን አይጥፋ። አባት የቤት ምሰሶ የጥበቃ አጥር፣ አባት የቤት ውስጥ ጌጥ ቅጥርን ሰባሪ የደስታችን እትብት አባት ሁልጊዜም አባት። አባቱን የሚወድ ብቻ ይህን መልእክቴ ለአባቱ እያብዘልኝ። አባት ከሌለ እናትነት የለም። አባት የቤታችን ጥላ፣ የብዙ ሐሳብ ተሸካሚ፣ ደፋ ቀና ባይ። ለልጆቼ ምን ላድርግ? ነገስ ምን ይኖራቸው ይሆን? አድገውስ ወደፊታቸው ምን ይሆን እጣቸው ድል ፋንታቸው? በማለት ስለ ራሱ ሳይሆን ስለ ልጆቹ ብቻ በማሰብ ኑሮ ሁሉ ሐሳቡ ሸክሙ ሁሉ የመልካም አባት ትከሻ ነውና አባቴ አገር ዋርካ የቤተሰቡ መከታ አባት ይኖርልኝ እንጂ አንድ ቀን አይደለም አንድ ሰዓት ከቤት ሲታጣ ውሃ አጣ ጎመን ታውቆ የለም ደጁ ቤቱ ቀየው ሁሉ ጭር ይላል። አባት የመምጣታችን ወደዚህ ዓለም የመኖራችን ምክንያት፣ አባት ምሳሌያችን፣ አባት ምርኩዛችን። ረጅም ዘመን ይኖርልኝ አባቴ። ምንም ባያደርግልኝ አድርጌ በቀቼ እንኳን ከቤት ከግቢያችን አይጥፋ። ኑሮ ተቀምጦ ይኖርልኝ የሚያስብል ነው አባት ግርማ ሞገሱ። መልካም ሚስት፣ የተባረኩ ልጆችን በአደባባይ የሚገልጥ አባት የቤታችን ምሰሶ። አባት ለዘላለም ይኖር። ሀገር ስትደፈር ሀገር ስትጠፋ በደም በአጥንት ከዘመን ዘመን አሻጋሪ የጀግና ሚስት የጀግኖች ልጆች አባት የሀገር አጥር የምድር በረከት አባት የቄ ሞገስ አባት የሀገር አድባር ምቹና አይቆረቆሬ መልካም ምኞቴ ሁሉ ይሁንለት። አባት የቤት ምሰሶ